ፋሽስቱ የአብይ አህመድ ቡድን ዳግም ትግራይን በመውረር የትግራይ ህዝብን ለማጥፋት ከባዕድ አምባገነኑ የኤርትራ መንግስት ጋር በማበር የከፈቱት ጦርነት በትግራይ ሰራዊት ድባቅ እየተመታ በትግራይ ህዝብ ላይ የደቀኑትን የጥፋት ድግስ መክኖ የለኮሱትን እሳት ራሳቸው እየበላቸው ቢገኝም ፋሽስቱ ቡድን በዚህ ጦርነት በሐሰት ፕሮፓጋንዳና በማታለል እድሜያቸው ለውትድርና ያልደረሱ ታዳጊ ህጻናትን ወደ እሳት በመማገድ የስልጣን ጊዜውን ለማራዘም ለእልቂት እየዳረጋቸው ይገኛል። እነዚህ የምንመለከታቸው የፋሽስቱ ቡድን ምርኮኞች እድሜያቸው ከ18 ዓመት በታች ታዳጊ ሲሆኑ በአዲያቦ ግንባር በጸሊሞይ በነበረው ውጊያ ከሞቱና ጥቂት ከፈረጠጡት ተርፈው በጀግናው የትግራይ ሰራዊት የተማረኩ ናቸው። የፋሽስቱ ቡድን በአገር ውስጥና በዓለም አቀፍ የተደነገጉ ህጎችን በመጣስ እድሜያቸው ያልደረሱ ታዳጊዎች ከትምህርት ገበታቸው በማቋረጥና ከሚማሩበት ትምህርት ቤት አፍነው በመውሰድ ወደ እሳት መማገዱ ሳያንስ በማያውቁት የኤርትራ ግንባር በኩል ዞረው የትግራይ ህዝብን የጆኖሳይድ ጦርነት ላይ እንዲሳተፉ በማድረግ በእሳት እየማገዳቸውም ይገኛል። እድሜ 17 የክፍልትን ደረጃ 5ኛ ከትምህርት ነው የወሰዱን። ወደ መከላከያ ሜዳለ ምናምን ሲሉ እዛ ወደ ቀበሌ ወሰዱን። ማለት አቀበሌ እንደወሰዱና ወደ ወንጭ ነው አወጡን ወደ ማሰልጠኛ። ምሪን ደረጃ ወለገራ ነው። እድሜ 16 ነው። ከወለጋ ነው የመጣው። አይ ሙጫተ ኮጂና ካሪን ገዳ ወለለ ዋጀረ ፈይዘ ይገለ ሰቦደ ጆለ መተገምት ትርቲ ወለት ነው ለበለ ነው ቪዲዮ አጋጣሚ ኮሌጅ ጋር ተጣርቼ ፖስታ ጋር ገብቼ ከነሱ ጋር ቀላቅሎ ያመጡኝ። እሺ የመጣውበት አጋጣሚ ተሳስ 15 ፈተና ነበር ትምህርት ቤት ሃይ ስኩል እየተማርና 10 ክላስ። ከዛ ነው እንዳጋጣሚ ረፍት ላይ ወጣን። ከዛ መጣ መኪና ፓትሮል ፖሊስም አለ መከላከያ ቀልቀል ያለባታለች። ከዛ መጡ ወንዶች ስብሰባ አላችሁ እንዳትሄዱ ተባል። ከዛ ከ110 በላይ ወንዶች ነን ተሰበሰብን። ከዛ መኪና መጣ መኪና ላይ ተሰቀሉ ስብሰባ ልንሄድ ነው ተባል። ለያዘነም ትባል ከተማለች ከሷ ላይ ማለት ነው ሰበሰቡና ቀጥታ ጭነው ወደ ኦሮሚያ ክልል አዋሽ ቢሾላ የሚባል ማሰልጠኛ ወሰዱ። እንዳላላወቅንም እኛም ስብሰባ አለ ብሎ ከፈተና ነው ያወጡ። ምንም የጦርነት እውቀቱ የሌላቸው በርካታ ህጻናት በዚህ ጦርነት ተማግደው ለእልቂት መዳረጋቸው የሚገልጹት ምርኮኞቹ ከፊት ለፊት በሚመጣው የትግራይ ሰራዊት ምት መቋቋም አቅቷቸው ወደ ኋላ ሲያፈገፍጉ እንኳን በራሳቸው ወገን እንደሚረሸኑ ይናገራሉ። ውጊያው በጣም ከባድ ነው። ወደ ኋላም እንዳትወጣም ወገን አለ ወገን ትመታለህ። ወደፊትም ደግሞ ያው ያለው ጥላት ማለት ነው። በጎንም በግራም በሁሉም በኩል መውጫ የለም። ከዛ ቀጥታ የተዋጋን የተዋጋን ገባን። ተቆረጥና ቆረጠ ገብቶ ተቆረጥኛ ጎራ ላይ ተቀመጥን ማለት ነው። ከዛ ጦር ፈረሰ ትቶን ሮጠ። ያው የሮጠውም ሮጠ የዝም ብሎ እንዳለ ወደቀ። ከዛ የሆነ ጫካ ላይ እኛ ተኛን። ያው የወጣውም ወጣ ጥሎን የወጣውም ወጣ የቆሰሉም ቆስሏል። እዛ የሞተውም ሞቶ ማለት ነው። የቆሰሉም ያሉ የሞቱም አሉ። እና ከመጠን በላይ ነው የሞቱ። 7 ነበር ነው የተቀመጥ ነው። ከ7ቱ ማር 2 ነው የተረፈው። አንዱን ቁስለኛ ሆኖ አለ። 4ቱ ሙተዋል። ከዛ ማር 2ታችን ተርፈው እጅ ሰጠን ወዲህ ማለት ለለን ገኛ ወራ ጉያ ገለገለ ከኛ ሞዱ ዱባ ሬቦ መሽጊ ገበና ዛንምና ፍይኔ ዴፍኑ እኛ ገብተን ሸሽቶ መጡና ምሽግ ላይ ነበርንኛ። እና ግን ከኔ አጠገብ የሞቱም ብዙ ሰው ስላሉ እኔ በዛ ልድን ቻልኩ አለ። በዚህ እድሜያችን መገኘት የነበረብን ትምህርት ቤት ነበር የሚሉት ምርኮኞቹ፣ ቢሆንም ግን በፋሽስቱ ቡድን የሐሰት ትርክትና አፈና አላማ በሌለው ጦርነት ውስጥ ገብተን በማናቀው ጉዳይ ለእልቂት ተዳርገናልም ብለዋል። እኔ የምፈልገው ትምህርት ነው። በአሁኑ ሰዓት እኔ ገና ልጅ ነኝ። ትምህርቴን ነው እንጂ ማሰብ እኔ ይህን አስባለሁ ብዬ እንትን አልም ነበር ግን አታሉ ወይ እንዳመጡና መድበት ማሰልጠኛ ለኦሮሚያ ክልል ሰለጠው መጆንም ማየውንም ስለማላውቀው ሰልጠኛ ወጣው። ያው እኔ ምን ወደልብ አሁን ቢያንስ ቤተሰብ ጋር ሆኜ ትምህርት ቤተሰብን ደግሞ ስራ በጎን ማገዝ ነበር ያለብኝ። ግን አሁን ያለውበት ደግሞ ሲታይ ደረጃው በጣም ይለያያል ማለት ነው። ወጣቱ ትግራይን ለመውረርና የፋሽስቱ ቡድን እድሜ ለማራዘም ወደ ጦርነት ባይገባን መርጣለን ያሉት ምርኮኞቹ፣ ጦርነት የሰው ህይወትን ከመብላት ውጭ ጥቅም የሌለው መሆኑ በነበረው ውጊያ መመልከት ችለናል። ስለሆነም መላው የኢትዮጵያ ህዝብ ይህን ተመልክቶ ልጆቹን ከዚህ እልቂት ሊታደግ ይገባልም ብለዋል።